ሰላም እንደምናመሻችሁ ውድ የህብር ሚዲያ ቤተሰቦቻችን ለዛሬ ካዘጋጀውላችሁ መሰናዶች ጋር ሰብሎ ወንጌል ቀዳሚ ዜና ያደረግኩት በየአመቱ የካቲት አስራ ሁለት የሚከበረውን የሰማዕታት ቀንን በማስመልከት አቻሜን ለታምሩ በፌስቡክ ገጹ ላይ ያሰፈረውን በማንበብ ይሆናል መልካም ቆይታ እንሆ ጀግና የየካቲት 12ቱ ጸረ ፋሽስት ተጋድሎ መሪ ታላቁ አርበኛ ደጃዝማች ለጥ ይበሉ ገብሬ የካቲት 12 ቀን 1929 ዓ ም በማርሻል ግራዚያኒ ላይ የተፈጸመው የቦንብ ጥቃትና የአርበኝነት ተጋድሎ ሲነሳ ቀድሞ የሚታወሱት የኤርትራ ጠቅላይ ግዛት ተወላጆች አብረሃ ደቦጭ ና ሞገስ አስገዶም ግፋ ካለም የሀረርጌው አማራ ስምዖን አደፍርስ ብቻ ናቸው በተለይም በዘመነ ደርግ ሻቢያ ና ጀብሃ የተባሉ ተገንጣዮችን ትርክት በፕሮፓጋንዳ ለመብለጥ ሲባል የአብርሃ ደቦጭና ና ሞገስ አስገዶም ስም የኤርትራ ተወላጆች ለኢትዮጵያዊነታቸው መስዋዕትነት የከፈሉ መሆናቸውን ለማሳየት እንደ አብነት እየተደጋገመ በመድረኩ ይወሳ ነበር እርግጥ ነው እልቆቢስ የሆነ የባህረ ነጋሽ ልጆች ለኢትዮጵያዊነታቸው መስዋዕትነት ከፍለዋል በዚህ ረገድ የጥቁር አንበሳው ጠቅላይ አዛዥ ሰማአቱ ሌተናል ኮሎኔል በላይ ሀይል አብ ቀዳሚ ተጠቃሽ ነው ሆኖም ግን በደርግ ዘመን እንደ ዋዛ የተጀመረው እና ብርሃደቦጭና ሞገስ አስገዶም የካቲት 12 በግራዚያኒ ላይ የተካሄደው ጥቃት የመሩና ያቀናበሩ የተደረገበት ታሪክ በግራዚያኒ ላይ የተካሄደው የግድያ ሙከራን ያመነጩት የመሩትና እቅዱን ያወጡት መታሰቢያ የታሪኩ ዋና ባለቤት የሆኑት አርበኛ ውለታ የሚረሳ ስለሆነ መስተካከል ይኖርበታል በማርሻል ግራዚያኒ ላይ የተካሄደ ኦፕሬሽን የጠነሰሱት ለዚህ ኦፕሬሽን የማርሻል ሩዶልፍ ግራዚያኒ ኦፊሰር የነበረውን አብርሃ ደቦጭ ና የግራዚያኒ አስተርጓሚ የነበረውን ሞገስ አስገዶምን የመለመሉት ጥቃቱ እንዲፈጸም የተመለመሉት እና አብርሃ ደቦጭ ና ሞገስ አስገዶም ጥቃቱን ከፈጸሙ በኋላ ለዋሉት ውለታ የሚገባቸውን ለመክፈል ያሳመኑት ከአዲስ አበባ ተሰውረው ወደ ሱዳን የሚሄዱበትን እቅድም ያወጡት በወቅቱ በነበራቸው ስልጣን በጅሮንድ ኋላ ላይ በደረሱበት ማዕረግ ደግሞ ደጃዝማች አዝማች የነበሩት ጀግናው አርበኛ ለጢበሉ ገብሬ ናቸው ደጅ ለጢ በሉ ገብሬ በሸዋ ጠቅላይ ግዛት በመረሃ ቤት የአውራጃ አፍቅራ አምባ ማናለሽ ቀበሌ በ1885 ዓ ም የተወለዱ ሲሆን ከጣሊያን ወረራ በፊት የንጉሰ ነገስቱ መንግስት በጅሮ ነበሩ። በግራዚያኒ ላይ የተካሄደው የግድያ ኦፕሬሽን የመሩት ደጃዝማች ለጢበሉ የግድያ ሙከራውን ያቀናበሩት ጄኔቫ የነበሩት ቀዳማዊ ኃይለስላሴ በግራዚያኒ ላይ ጥቃት እንዲፈጽሙ ባስተላለፉላቸው ትእዛዝ መሰረት ነው አለው! በማርሻል ግራዚያኒ ላይ ቦምብ የመጣል ና ግራዚያኒን የመግደል ሀሳብ የተጠነሰሰው በንጉሰ ነገስቱ በቀዳማዊ አጼ ኃይለሥላሴ ነው ታሪኩ እንዲህ ነው ከማይጨው ሽንፈት በኋላ ንጉሰ ነገስቱ ጄኔቭ ሄደው የኢትዮጵያያንን አቤቱታ በመንግስታቱ ማህበር ፊት በየጊዜው እየቀረቡ ለማሰማት እንዲችሉ አስራ አምስት የንጉሱ ረዳቶች አገረ ገዢዎችና ሚኒስተሮች በጉባኤው ወሰኑ በኋላ ንጉሱ ጄኔቫ አቅንተው በተለይም ፋሽስት ጣሊያን አዲስ አበባን ከተቆጣጠረ በኋላ የገጠማቸው ትልቁ ፈተና ፋሽስት ጣሊያን ኢትዮጵያ ሙሉ በሙሉ ስለተቆጣጠረች የመንግስታቱ ማህበር ውስጥ የነበረው የኢትዮጵያ ወንበር ለጣሊያን ተላልፎ መሰጠት አለበት የሚለው የአባል ሀገራቱ ውሳኔ ነበር በዚህ ጊዜ ኢትዮጵያ በሊግ ኦፍ ኔሽን የነበራትን የአባልነት ወንበር ለፋሽስቶቹ ተላልፎ እንዳይሰጥ ለማድረግ ንጉሰ ነገስቱ የነበራቸው አንድ አማራጭ አዲስ አበባን የተቆጣጠረውን የፋሽስት መሪ በመግደል የኢትዮጵያ አርበኞች አዲስ አበባን መልሰው ለመያዝ በመዋጋት ላይ መሆናቸውን ለማህበሩ በማሳወቅና በገጠሩ የኢትዮጵያ ክፍል ብቻ ሳይሆን በዋና ከተማ በአዲስ አበባ ውስጥ አርበኞች ትግል ላይ እንደሆኑ ጣሊያን ኢትዮጵያ ሙሉ በሙሉ ተቆጣጥራ እየገዛች መሆኗን ማሳየት ነበረባቸው በአጭሩ ንጉሰ ነገስቱ በዋና ከተማቸው ላይ እንዲደረግ ያሰቡትን ጉልህ ተጋድሎ ለአለም በማሳየት ኢትዮጵያ በጄኔቫ የነበረውን ወንበር ለፋሽስቶች ተላልፎ እንዳይሰጥ ለመከራከር ሲሉ ነበር የካቲት 12 ቀን 1929 ዓ ም በኢጣሊያ ንጉሳዊ ቤተሰብ አንድ ልዑል መወለዱን ምክንያት በማድረግ በግራዚያኒ ትእዛዝ በቀድሞ የገነተ ልዑል ቤተ መንግስት በአሁኑ የአዲስ አበባ ዩኒቨርሲቲ ቅጽር ግቢ በተዘጋጀ የድግስ ፕሮግራም ላይ የሚገኙ የፋሽስት ከፍተኛ ሹማምንት በሙሉ እንዲገደሉ በውጭ ጉዳይ ሚኒስትራቸው በብላቴን ጌታ ህሩ ወልደ ስላሴ በኩል ወደ አዲስ አበባ ትእዛዝ ያስተላለፉት ይህንን በፋሽስት ከፍተኛ ሹማምንት ላይ የታቀደው እንግዲህ የኦፕሬሽን እንዲያስፈጽሙ የታዘዙት ደግሞ አዲስ አበባ የነበሩ ደጃዝማች ለጥ በሉ ገብሬ ነበሩ ልብ በሉ ትእዛዙን ወደ ደጃዝማች ዝማሽ ለጢ ገብሬ በጽሁፍ የላኩት ከንጉሠ ነገስቱ ጋር በጄኔቫ አብረቸው የነበሩት የወቅቱ ውጭ ጉዳይ ሚኒስትር ብላቴን ጌታ ህሩ ወልደ ስላሴ ናቸው ብዙ ሰው አብረሃ ደቦጭና ሞገስ አስገዶም ከየካቲት 121929 ዓ በፊት በዱር በገደሉ ሲንከራተቱ የነበሩ አርበኞች ይመስሉታል ይህ ስህተት ነው አብረሃ ደቦጭ ከወረራው በፊት ከተፈሪ መኮንን ትምህርት ቤት ከተመረቀ በኋላ አዲስ አበባ ውስጥ ሲኖር ለጣሊያን መንግስት ሲሰልል ተገኝቶ በሀገር ክደት ተፈርዶበት ግራዚያን አዲስ አበባን እስኪቆጣጠር ድረስ በእስር ላይ የነበረ ሰው ነው ግራዚያኒ አዲስ አበባ ሲገባ በስለላ ሲያገለግለው የነበረው የፋሽስት አገዛዝ ከእስር እንዲወጣ አድርጉት በመጀመሪያ የዲቦኖ በመቀጠል የግራዚያን የፖለቲካ አማካሪ ሆኖ ተሾመ ሞገስ አስገዶም ደግሞ የግራዚያን አስተርጓሚ የነበረ ታማኝ አገልጋይ ነው ሞገስ ና ንጉሰ ነገስቱ ላቀዱት አላማ የታጩት በወዳጆቻቸው በተለይም የትምህርት ቤት ጓደኛቸው በነበረው በበጌ ምድሩ አርበኛ በስብሀት ጥሩ ነህና ባህር አማራ በስሞን አደፍርስ ታማኝ የፋሽስት ጣሊያን ታማኝ አገልጋዮች እያሉ ነው በዚህ ሁኔታ በስብሀት ጥሩ ነህ የተመለመሉት ደቦጭ እና ሞገስ አስገዶም ፊታቸውን እየሸፈኑ በመግባት ስለ ኦፕሬሽኑ ስልጠና የተሰጣቸው የነበረው በመራሀ አርበኛ በደጃዝማች ለጥ በሉ ቤት ውስጥ ነበር አብርሃ ደቦጭና ሞገስ አስገዶም የቦምብ ጥቃት የፈጸሙ እለት ማለትም የካቲት 12 ቀን 1929 ዓ ም መነሻቸው የደጃዝማች ለጥ ይበሉ ቤት ነበረ ከዚህ በተጨማሪ በግራዚያኒ ላይ የተወረወረውን ቦምብ የገዙትና ለአብርሃና ለሞገስ እንዴት እንደሚፈታ ያሰለጠኗቸው ታላቁ አርበኛ ደጃዝማች ለጥ ይበሉ ገብሬ ናቸው ደርግ ግን ንጉሱና የደጃ አዝማች ገብሬን ማውገዝ እንጂ በባለታሪክነት መጥቀስ ስለማይፈልግ 17 አመታት ሙሉ እና አብርሃ ሞገስ አስገዶምን ሲያስታውስ ሲዘክር በግራዚያኒ ላይ ጥቃት እንደፈጸሙም ትእዛዝ የሰጡትን ቀዳማዊ ኃይለ ጥቃቱን ያስፈጸሙት እንደጃ ለጢበሉ ለጥ ገብሬን ስለ ውለታቸው አንድ ቀን እንኳን ስማቸውን ጠርቶ በበጎ አስታውሷቸው አያቅም ከደርግ በኋላ የመጡት ፋሽስቶችም የቀጠሉት ደርግ በጀመረው መንገድ ነው ልብ በሉ ደጃዝማች ለጥ በሉ ገብሬ በግራዚያኒ ላይ ሊፈጽሙት ያቀዱትን ጥቃት ለማድረስ በወዳጃቸው በስሞን አደፍርስ አማካኝነት የመለመሏቸው አብረሃ ደቦጭና ሞገስ አስገዶም በግራዚያኒ ላይ ቦምብ ለመጣል የታጩበት በወቅቱ የግራዚያኒ የማይጠረጠሩ ታማኝ አገልጋዮች ና ግራዚያኒ ከሚቀርቡ ጥቂት የተማሩ ጥቁሮች መካከል ስለነበሩ እንጂ አርበኞች ስለነበሩ አይደለም በኦፕሬሽኑ በመሳተፋቸውም ዳጎስ ያለ ገንዘብ በደጃዝማች ለጥበሉ ገብሬ ተከፍሏቸዋል ደጃዝማች ለጥበሉ ገብሬ በግራዚያኒ ላይ የተካሄደውን የግድያ ሙከራ ከመሩ በኋላ የእረኛ ልብስ ለብሰው ራሳቸውን በመቀየር ከአዲስ አበባ ስለወጡ ሳይገደሉ ይቀሩና ቀሪው የፋሽስት የወረራ ዘመን ከነ ራስ አበባ አረጋይ ጋር ሆኖ በአርበኝነት ሲፋለሙ የቆዩ ከግራዚያኔ የግድያ ሙከራ ጋር ተያይዞ ስማቸው ከሚጠቀሱ አርበኞች መካከል በህይወት የተረፉ ብቸኛ ሰው ናቸው እኒህ በግራዚያኒ ላይ የተካሄደውን የግድያ ሙከራ የመሩና ያቀናበሩ አርበኛ የህይወት ፍጻሜ የሆነው መንግስቱ ነዋይና ገርማሜ ነዋይ የተባሉ የሰው ደም የተጠሙና የሰው ስጋ የተራቡ አውሬዎች 1953 ዓም ባካሄዱት የአርበኞች ፍጅት ነው ከግራዚያኒ እና ከመሶሎኒ ግድያ የተረፉት ጀግኖ አርበኛ ደጃዝማች ለጥ በሉ ገብሬ ለውጥ ለማምጣት ተነሳን ባሉት በሀገራቸው ልጆች በአዛውንት እድሜ ላይ ሳሉ በማረፊያቸው ታሳ 7 ቀን 1953 ዓ.ም ያለ ፍርድ በግፍ ተረሸኑ ከነ መንግስቱ እርድ የተረፉት የደጅ አዝማች ይበሉ ገብሬ ጸረ ፋሽስት ጓዶች የሆኑት እነ ራስ መስፍን ስለሽ ና ደጅ አዝማች ንቁ ስላሴ ደግሞ እነ መንግስቱ ሀይለ ማርያም ያለ ፍርድ እጅ እያወጡ ፈጇቸው ዘላለማዊ ክብር የማይጠፋ ስራ ሰርተው ላለፉ ላይበገሪው ጀግና ለደጃ ዝማች ለጥ ይበሉ ገብሬ በማለት ታምሩ ለዛሬ በፌስቡክ ገጹ ላይ ያሰፈረውን ጽሁፍ ያጠቃልላል ውዴ ሚዲያችን ተከታታዮች ለዛሬ ያዘጋጀውላችሁ ዘገባ ይሄን ይመስል ነበር መልካም ቆይታ